እስካሁን ተጠብሶ አላለቀም? ምን ይጠበሳሉ እነዚህ? ሰውን ይጠብሱ እንጂ። ኧረ እኔ እንቁላሉን ነው ያልኩት። ቆይ እኔ የምለው ፊቴ ያስጠላል እንዴ? መች ከመልክ ሆነና ቁም ነገሩ? እና እንደዛ ካልሆነ ታዲያ ገና ለምን ሀይ ስላቸው ባይ ይሉኛል? አንተ ሰውዬ አጠባበሱንም የቻልክበት አልመሰለኝ። ከዚህ በላይ ምን አስኬት ላምጣል? ምላሱ ቀርቶ እንቁላሉንም በወጉ በጠበስኩ። አረ እየሸተተኝ ነው። አይገርም ሳላስበው አንድ አሳምጣል። የስ ምንድን ነው እሱ? ምናልባት ከጋቢና ከሆነ ችግሩ ለምን ያንቺን ፎቶ ፕሮፋይል ለጠፌ አልሞክረው? ምን እያልክ ነው? ሁሉንም ነገር ጨርሰ ደግሞ እንገናኝ ብትልስ? እኔ እኮ ፊቴ ለምን ፊት እንደማያደርግ ሪሰርች ልስራ አልኩኝ እንጂ በአንተ ፎቶ ልጥበስ አልኩኝ እንዴ? ቆይ ግን እኔ እኮ የማይገባኝ ነገር ፌስቡክ ላይ ብቻ ነው እንዴ ፍቅረኛ ማግኘት የምችለው? እና ኬት ንፈልግል እንዴ? የግቢያችንን ደህና ደህና የሚባሉ ችኮች እንደሆነ እና አባባ ስኳር እያረጓቸው ነው። ኬት ይምጣ ታዲያ? ቢቀርብስ? ቆይ አንተ ገና ተማሪ አይደለም? በዚህ ሰዓት እኮ ማሰብ ያለብህ እኮ ስለ ትምህርት ብቻ ነው። አባቴ አባቴ እንኪ ያው እንቁላላላሽ እንደርሷል እንኪ እየበላሽ ያማል እንዴ? ኧረ እባክህ እንብላ አርቦኛል። ቆይ በእናትህ አንድ ጊዜ አዎ፣ ይሄኛው ፎቶ ያምራል። አዎ አይሹ ሲካ ፈገግ ብለሽ ትኩረቱን ሰጥተሽ አንድ ቦታ ነው የምትይው። ጭራሽ እዚህ ጋር አይነ ስውር አትመስይ። አዎ እቺን ፕሮፋይል አሁን ደግሞ ለጥናቴ የምትሆንን ቀሽት ሽክ እመርጣለሁ። አንተ ግን ምን ነው? ቆይ እንደዚህ ለማበቸኩልክ? ሰውዬ ጥናቴ ልስራበት አትበጥብጠኝ። ዝም ብለህ በላይ ተሰጠን። አቤት ፍጥነት! እኔን ነው መላዘን ነው ቺኳን ነው እንጂ ገና ሀይ ከማለት እኮ ነው ሀይ ለማለት ፍጥነቷ። ቆይ አየህ አይደለ? ችግሩ ያለው ከጋቢኔ ከፊቴ ነው ማለት ነው። እኔ የምልህ ቺኳ ግን እንዴት ነች? እንዴት ነች ልበለህ? አረ እኔ መልኳን ያልኩ። አረ በስመ አብ ቀሽት ነች። አዎ አይገርም። እኔ እኮ ልጠብሳት 50 ጊዜ ይሆናል ፈገግ ብዬ የተነሳሁት ፎቶ የላኩላት። አረ ቆይ ጎሽ፣ ሌላ ሜሴጅ ላከችልን። አዎ እንተዋወቅ፣ ትህትና እባላለሁ። ወይ ገና ስታዩ ልብሽን ትርክክ የሚያረግሽ ወንድ አጋጥሞሽ ያውቃል መስሎሻል? ስለምቻቸው አናታቸውን ትርክክ የሚያስብልሽ። ኧረ በስመ አብ! ልክ ፌስቡኬን በአጋጣሚ ሲከፍተው ሀያ ላይ ልጅ ልነግርሽ አልችልም እንዴት እንደሚያምር። አልጠይቅሽም እናቴ፣ ይልቅ ወደ ስራ መሄድ ነው። ደግሞ እራት ሳሰሪ ጠብቂ አሉሽ። በነገራችን ላይ ፈገግታ በጣም ያምራል። ፈገግታ ያምራል አይገርምም? መቶ ጊዜ ይሆናል እኮ ፈገግ ብዬ የተነሳሁትን ፎቶ ይላኩላል። እና ፈገግታ ታራ ማለት ይልቅ ፈተና እየደረሰ ስለሆነ ወደ ጥናታችን ይግባ። እኔማ ወደ ጥናቴ ከገባሁ ቆየሁ አባቴ። ፊትህን መግለጥ ተመጻፍ ብገልጥ አይሻልም? ደግሞ ከፊታችን ትልቅ ፈተና እንዳለብን አትርሳ። ያንቺም ያምራል የኔ ቆንጆ። አዎ እሺ። አንቺ ቅርታ ጠይቂ። ምን ተይ ሌባ። አቤት። በስምስ ትጠራ ቤት አልካ? አንቺ ያምሻል እንዴ? ቆይ አንተ ወጣት አይደለ እንዴ? ምን አይነት ሰርተ በበላ? እናቱ ቆየ ከጀመርሽ። ለነገሩ ምን ታርክ ነቀውባ ሞላጫ። አንቺ ክብርሽን ጠብቂሽ። መጀመሪያማ ቦርሴ ልጠብቅሽ። ቆይ ያምሻል እንዴ? ታትተከኝ ስራ ታርክ እጮአለሁ። አሁን ገና የዘለለችን ጋር እንዳለ አሁን ነው የገባኝ። ያምሻል። አረ እሱ እንደው ምህረቱን ይላክልሽ። ይማረኝ እኮ ስንቴ ይማረኝ። እዚ ባክ። አረ በእናትህ ራስህ ትተ እንዴ? አረ በእናትህ ዘይት ኮተታም። አረ በእናትህ ካየሁሽ ጀምሮ ልቤ መምታት ጀምሯል።
ከዚህ በፊት ልብህ ምግብ ነበር የሚፈጨው? ደሞ እኮ ይቅርታ ጠይቂኝ ይለኛል እንዴ? እሱን ይቅርታ ለመጠየቅ ጎንበስ ስል ቦርሳዬ ሊገባ ሆኖ ምን ያስደስትሃል? እኔ መጽሐፍ ማንበብ ነው የምወደው። አንተስ? ሄል ጻፈች። መጽሐፍ ማንበብ ነው የምወደው። አሁን ተለያየን። ቀድሞ ነው መች ተገናኛችሁ? ይልቅ ብሩክ ምን መጽሐፍ ታነቢያለሽ እስቲ ብለህ ጠይቃት። አረ ይሄ ከተማ ተበላሽቷል እንዴ? በሰላም ገብታ የምትወጣው ፀሐይ ብቻ ሆናለች እኮ። የአና ማስታወሻን በጣም እወደዋለሁ። ስለ ሄለን ኪለር የተጻፉ ብዙ መጽሐፎችንም አንብቤያለሁ። ምን እንዳልሽ ታውቃለህ? የአና ማስታወሻን እወደዋለሁ። ስለ ሄለን ኪለር የተጻፉ ብዙ መጽሐፎችንም አንብቤያለሁ። አሁን በሷ ቤት እንግሊዘኛ መናገሯ ነው። ሄለን ገዳዩ አትልም? አረ ኪለር ያባቷ ስም ነው። አረ እባክህ። ይልቁንስ ለምን እነዚህ መጽሐፎች እስቲ ማንበብ እንደፈለገች ጠይቃት። በእርግጥ አሁንም መጽሐፍ አነባለሁ፣ ግን በተለይ ሄለን ኪለር መጽሐፍ ሳነብ ውስጤ በጥንካሬ መንፈስ ሲሞላ ይሰማኛል። ውስጤ በጥንካሬ መንፈስ ሲሞላ ይታየኛል። ጎሽ አንተስ ስንት መጽሐፍ አንብበሃል አላለችም? ስንት ሺህ ልበላት? ኧረ ጉዴ! ደግሞ ካነበብከው መጽሐፍ በጣም የመሰጠ የትኛው ነው? ኧረ እኔ ምግቡን ሜኑ አስተናጋጇን ጠርቼ ነው ማስነብባት። አትላትም? እንደዛ ልበላት? አትበላት። ከሀገር ውስጥ መጓል ከውጭ ደግሞ ፎይታ ነው እዳለው በላት። ቆይ ራስህ ለምን አትላትም? የአይነ ስውሮቹን እስቲ አፕሊኬሽን አለ እንዴ? እሱን አስተካክል እናስጥ። እንዴት ነው ፍሬንድ ግን እንደምመሰጥ እያረገችሽ ነው? ልጅቷ ከሆኑ ከየፈችሽ መሰለኝ። አጂዘው ምናልባት አጣጬን እዚህ መንደር ካገኘሁት ብዬ ነው። ምን ልታዝዝ? ምን አላችሁ? ያለው ነገር ሁሉ ሜኑ ላይ አለ። ታታነብልኝ ተዋክ እኔ ላንተ ላነብልህ ነው። እንዴት ብዬ ላንብብልህ? ስቅስቅ ብዬ ይሻላል። እናንተ ደንበኛ እንደዚህ ነው እንደምታስተናግዱት? በጣም ይቅርታ። እሺ እኔ ጌታ ምን ልታዘዝ? እንደውም ልንገርሽ አይደለ እንድትጠይቂኝ ነው እዚህ ድረስ የመጣሁት። ምንድን ነው የምጠይቅህ? ኧረ እባክሽ ቀስ በይ። ምን መስሎሽ ነው እንዴ? ሰውዬው ከኔ ጋር ነገር አለ እንዴ? ኧረ አንቺ ከኔ ጋር ችግር ካለ ልፈልግልሽ። ታዘኛለህ ወይስ ቁጭ ብለህ ታዝገኛለህ? አንቺ ትመልሽልኛለሽ ወይስ ትጠይቅኛለሽ ወይስ አትጠይቅኝም? ምንድን ነው የምጠይቅህ? ባለፈው መጽሐፌን በትነሽ ወይስ ይቅርታ ሳትጠይቂኝ እንዴት ብለሽኝ እንደሽ? እሺ እኔ ጌታ ይቅርታ። በጣም አሁን ወደ ትእዛዙ ትገባለህ? ኦኬ። እሺ ውሃ አምጪልኝ። አንድ ሌትር ይሆንልህ? በብርጭቆ ካለ ችግር የለም። ሰውዬው ስራ እኮ ነው ያዝኩት። ይቀለድክ ነው እንዴ? እሺ በቃ ልክ እንዳንቺ ኮስተር ያለ ነገር ምን አላት? አረቂ ሆነለ ወይስ ትቼሪጅ? ይጃ ዳንቺ ብትጂ ኩሌላዋ ተመጣለች። በነገራችን ላይ ንዴት በጣም ነው የሚያምርሽ። ምን አይነት ነው እግዚአብሔር? ሰው ጠብሳለሁ ብሎ ራሱ መቴ በጣጥስብኛል እንዴ? ዛሬ ከቤተሰብ አሪፍ መላ ስለተላከ ጋብዛለሁ። ወጥተን ነው የምንበለው። ታዲያ እንደሱ አትልም እንዴ አባቴ? ይልቅ ዛሬ በፌስቡክ ስጀናጀናት የነበረችውን ውሃ አጣጭን በአካል ያገኘዋት ይመስለኛል። እስቲ ትትና እስቲ ኦንላይን ካለች እስቲ ስልክን ስጥ። ኧረ እባክህ አንተ ሰውዬ፣ ትላንትና ሌሊቱ ሙሉ ሳተኛ አደርግ። ኧረ እባክህ አንተ ልጅ ፎንቃ ገባልህ እንዴ? ኧረ ጉዴ! አላቅም ብቻ ትትና የሆነ ለየት ያለ ነገር ያላት ይመስለኛል አይደል? ይኸውልህ ከአሁን በኋላ ከፈለክ በራስህ ስልክ ተጠቀም። እኔ ስልኬን እፈልገዋለሁ። አሁኑ አጣጭን አገኘኋት በግንባር ስትለኝ አለ። እሱ ገና አልተረጋገጠም። ይሁንስ ንዴተኛ ቢጤ ነገር ነች ታውቃለህ። ግን ቢሆንም ወድጃታለሁ አባቴ። ኦንላይን ከሆነች ስልክን ትሰጠኝ?
በዛውም እንደውም ፊቴን ከፕሮፋይል ላይ ነጻ አረጋለሁ። ወነሱ ለነግራት ነው እ? ለነገሩ ነው ምን አገባኝ? ቆይ ከዚህ በኋላ ግን ሁሉንም ነገር በራስ ትጨርሳለሽ። በራስን ቻት መታደርግ ደሞ ይሄ ኦንላይን ነጭን ካባይ ያው እንዴት አንድ ውሃ ጠጥቶ ስራ ሁሉ ሰዓት ያወራል? ማታ ስናወራው ሸታሉ ድም ስላልሽ ለዋሽሽ ስላልፈለኩ ነው። ምንድን ነው ይደበከኝ? እርግጠኛ ነኝ ዛሬ ኳላ ቀሚሷ ተቀዶ ቢታይ ጭራም ቀላለች። ታፓዛ እኔ እኮ ሰር በስራዬ ነው የመጣው። ቆይ እሰራለታለሁ። እኔ ጩኝ አይደለም እሰራለታለሁ። እኔ አላምንም። እስካሁን እያወራኝ የነበረው ጓደኛ ነበር ማለት ነው? ነቱን ይልቀን እኔ ጩኝ ልይ? ኧረ ምን አይነት ረብስም እኔ ነኝ እመኝኝ። አሁንም እያወራሁሽ ያለሁት እኔ ነኝ። ቢሆንም ግን ግልጽነትን ወድጃለሁ። አሁን የጓደኛዬን ስልክ ልመልስና በእኔ ስልክ እንደልባችን ማውራት እንችላለን። አሁን ጓደኛዬ ገብቶ ኃይልሻል። ደሙኩ ባለፈው ራሷን መጻፉን በጥነው እኮ ነው ሌባ ኪሴ ግባ ዛሬ ወለ ደሞን እየጠጣሁት ማለት ይችላል። በነገራችን ላይ በድጋሚ ግልጽነትን ወድጃለሁ። አመሰግናለሁ። እንዴ እስካሁን ብቻ ያወራሁትን አልሰማሁም እንዳትልኝ። እና እስካሁን ነግርግደው ነበር ማወራ? በዚህ አይነት ባለፈው ስለተጋጨው ልጅ ያወራሁትን አልሰማሽኝ ማለት ነው? ስለዚህ ልጅ ወይኔ ጩኒ ግድ የለም የባለፈውንም ያሁኑንም አንድ ላይ አድርጌ ነግርሻለሁ። ለነገሩ ሁለቱም አንድ ነው። ምን ላይ ነበር ያቆምኩት? ፍቅር ግን ላንተ ምንድን ነው? ፍቅር ለእኔ መስጠት ብቻ ነው። መቀበልስ? ሰጪ ከሌለ እኮ ተቀባይ የለም። ሰጪ ከሌለ ማን ከማን ይቀበላል? ደስ የሚል አባባል ነው። ስታይኝ አንቺ እንደ ጠበቅሽኝ አይነት ሰው ሆኜ ባልገኝ ምን ታደርጊያለሽ? ይሄ ጥያቄ የኔ ቢሆንስ መልስ ምን ይሆን ነበር? ከጥያቄ ለመሸሽ ነው መልሰሽ ሌላ ጥያቄ የምትጠይቂኝ? በነገራችን ላይ አይን በጣም ነው የሚያምረው። አመሰግናለሁ። ደግሞ ሳልጠይቅ የላኩልህ ፎቶ ወደድከው? በጣም ያምራል። ውበቴ እንዴት አየኸው? አንቺ የሚታይ ውበት አይደለም ያለሽ። እና የሚሸተት ነው? የሚሰማ ነው። ከጆሮ አልፎ ልብ ድረስ የሚሰማ ስሜት ታውቂያለሽ? አገላለጽ ደስ ይላል። እንድንገናኝ ይፈልጋለሁ። እኔም። ምን ነው ፈራሽ እንዴ? ኧረ አልፈራሁም። አንቺ ምን አለብሽ? እኔ ከስራ ተባርሬያለሁ። ለምን ተባረርሽ? ያ ጎዶሎ ማናጀር ነው ሂሳብ ጎደለ ብሎ ያባረረኝ። እባክሽ እሱን ተይውና እሱ ምን እኮ በአካል ላገኘው ነው። እኔ ሳላገኛት መጣሁ እያልኩ አንተ ስለሌላ መገናኘት ታወራለህ? ህሊና ነው ልጃታለሁ፣ ግን ደግሞ እንዳላገኛት ፈራሁ። ለምን? ስታይም ባትወደኝስ? አንተ ነው የመሰለ ሸበላ አግኝታ ነው? ይልቅ በእናትህ ያች ልጅ የት ነው መሰለ የት ነው ማገኛት? በእናትህ ማንን? ዛሬ ስራ ቦታ ሲል ዛሬ እንደለቀቀሽ ነገሩኝ። ደግሞ እኮ ስልኳን አልተቀበልኳትም። እኔ የምልሽ አንባቢ ነኝ ብለሽኝ ነበር። መቼ ነው መጽሐፍ የምታነቢው? እየፈተንከኝ ነው? በነገራችን ላይ አንተን ከማግኘቴ በፊት ብዙም የማህበራዊ ሚዲያ ተጠቃሚ አልነበርኩም። ከንባቢ ስላስተጓጎልኩሽ ይቅርታ። ቀኖችን ከፋፍዬ በፕሮግራም ስለምጠቀም ያስተጓጎልከኝ እንኳን አይመስለኝም። ነገ የምንገናኝበት ቀን ስለሆነ ደግሞ ደስ ብሎኛል። እኔም ለምን እንደሆነ አላውቅም ቅርም ብሎኛል። እባክህ እንዳትቀር። አልቀርም። ደስ አይልም? ከፍጼ ጋር እኮ በአካል ልንገናኝ ነው። ግን ደህና ዋልሽ? ምን ደህና መዋል አለ ስራ ጠፍቶ። ምን አለ ቤተሰቦቼ ያኔ በጸጉር ሙያ ስመረቅ ያ ሁሉ አወጥቶ ከሚደግሱ ይህኔ ጸጉር ቤት ከፍተውልኝ ቢሆን ኖሮ እኮ።
ግን ጩኒ ሲያይን ግን የሚወደኝ ይመስልሻል? አይኑሽ ከሚጎለጎል አፍጥጦ ካላየሽ ምን አለሽ ጩኒ ይበል። ለምን ነው አፍጥጦ የሚያይኝ? ፉንጋ ስለሆንሽ ልበልሽ? ግን አብረን አንሄድም? እኔ ምን ቢሆን አብሬሽ የምሄደው? አላስገደድኩሽም፣ ግን አብረሽ እንድትሄጂ ደስ ይለኛል። ግን እኔ የተቀጣጠራችሁት እናንተ ካፌ? ምን ማለቴ ድሮ የምትሰሪበት ካፌ። ግን እኮ መቀየር እንችላለን አንቺ ከደበልሽ። አረ ለነገሩ ምን ችግር አለው? እንደውም በዛው እጂ ይቅርታ ጠይቄ በዛው ስራ ገባለሁ። እኔ ነኝ በተወደደ ስራ እጂ መጣሁት። በአካል ስትታይ ደግሞ ይበልጥ ቆንጆ ነሽ። ለካ አመሰግናለሁ። አንተ በአካል ስትታይ በጣም ቆንጆ ነህ። አንቺ ግን እሽ ለምን ነው የምትከታተይ? ማ እኔ ጩኒ ነኝ አንተ የምትከታተል? ይህ አታውቀኝማ። እሺ ለማንኛውም እንተዋወቅሽ፣ ብሩክ እባላለሁ። እንኳን ተባልክ። ስታይን ግን ደንግጠሻል አይደል? አዎ፣ ማለቴ አይነ ስውርነ ብዬ አልጠበኩም ነበር። ልነግርሽ ነበረ ግን ምን አካል ጉዳተኛ ስለሆንኩ ትተውኛለሽ ብለህ አስበህ ነበር? በነገራችን ላይ እኔም አካል ጉዳተኛ ነኝ። ምን? አዎ፣ ባለፈው አመት በደረሰብኝ የመኪና አደጋ እግሬ ላይ ጉዳት ደርሶ አካል ጉዳተኛ ሆኛለሁ። ይገርማል። አካል ጉዳተኝነት ቅጽበት አይል። እኔም ከሁለት አመት በፊት ነበር በመኪና አደጋ ሁለት አይኖቼን ያጣሁት። ግን አካላችን እንጂ ልባችን ሙሉ ነው አይደል? ፍቅር አይጎልም አያጎልም። ሰው ጎደለ የሚባለው ወይ ልቡ ወይ አስተሳሰቡ ሲጎልል ብቻ። ልክ ነህ። ብቻችንን ወጣ ብለን ዘና ብለን ምን ይመስላል? አንቺን ደስ እንዳለሽ። እሺ በቃ ተይው፣ ሌላ ጊዜ እናወራለን። ስልክሽን ሰጪ። አልሰጥስ? አልፋታሽማ። ታውቃለህ ግን የሆነ ደረቅ ነገር ዶክ። እሺ የኔ እርጥብ። እንደውም አልሰጥም። እሺ የኔ ደረቅ። ሰውዬው ስራ የለህም? እኔ ስራ አልፈልግልኝ። ተራሴን ባገኘው። እሺ በእናትህ ስልክሽን ስጭኝና ሌላ ጊዜ በደንብ ብናወራ ይሻል። ወዴት ሄዱ? 09 ለምን አታወሪኝም? ሰውዬው 11 13 ነው። 57 89 አረባ 26 ነው። እሺ ልቆንጆ በቃ ሌላ ጊዜ ደውልሻለሁ። አንሺ ብሽ